كل سعادتي. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فسلام الله عليكم ورحمة الله تعالى وبركاته. يا تولداتنا يا تكبراتنا تملكاتنا دمن سنبتاتنا لنا الله سبحانه وتعالى فقد أنه زاري تغنائي تنال كرجم زي ما تفافت بهالا بأديس بروغرام تملسن تغنائي تنال ሴቶቻችን የተኛው ፕሮግራማችን እየተከታተላችሁ ትገኛላችሁ። ሴቶቻችን ማህበራዊ ህጻጾቻችንን እያነሳ መታረምና መታረቅ የሚገባቸውን ርዕሰ ጉዳዮች እየቆፈርን እያወጣን ውይይት እያደረግንባቸው የመፍትሄ ሀሳቦችንም እየተጠቋቋምን የምናልፍበት ፕሮግራማችን ነው። ሚንበር መልቲሚዲያ ፕሮዳክሽን ይህንን ፕሮግራም አዘጋጅቶ ወደ እናንተ እያቀረበላችሁ ይገኛል። ዛሬም እንደ ወትሮ ሁሉ በተለይ ደግሞ የትዳር ጉዳይን ልዩ ትኩረት ሰጥተን ከዚህ ፊት ጀምረናቸው የነበሩ ርዕሰ ጉዳዮችን በማስቀጠል ማለት ነው አዳዲስ ርዕሰ ጉዳዮችን እንደዚሁ በማንሳት በክለሳ መልኩ እናያቸው ጉዳዮች ይኖራሉ። እናንተም ፕሮግራማችንን እየተከታተላችሁ ቆይታ እንደምታደርጉ ተስፋ እናደርጋለን። በፕሮግራሞቻችን ላይ ያላችሁን ሐሳብና አስተያየት እየደረሳችሁን ስለሆነም ደስተኞች ነን። በተለያዩ አጋጣሚዎች በስልክም በአካልም እየቀረባችሁ ለፕሮግራማችን ያላችሁን አስተያየት ሰጣችሁናል። እጅግ አድርገን ከልብ እናመሰግናለን። ዛሬም እንደ ወትሮው ሁሉ ከኡስታዛችን ከኡስታዝ አብራር ሽፋ ጋር ቆይታ እናደርጋለን። ኡስታዝ አብራር ሽፋ የደቡብ ክልል ሸሪዓ ፍርድ ቤት ዋና ቃዲ ናቸው። እንግዲህ በስራ ሂደት ያገኛቸውን እንደዚሁም ደግሞ በተለያዩ አጋጣሚዎች ህይወታቸው ላይ የደረሱትን እንደዚሁም ከነባብ ክህሎታቸውና ከተለያዩ መረጃ ምንጮቻችን የሰበሰቧቸውን በተለይ ከትዳር ጋር የተያዙ ሐሳቦችን ኢንሻአላህ ያካፍሉናል ማለት ነው ቢዝነ ረብል ዓለሚን። ዛሬም የምናነሳቸው ርዕሰ ጉዳዮች ከባለፈው ፕሮግራማችን ተላልፈው ከነበሩ በተለይ ትዳር ውስጥ ከሚከሰቱ የልዩነት ምንጮች ምንድናቸው፣ ልዩነትን የሚያስከትሉ ነገሮች እንዴት ያሉ ናቸው፣ የልዩነትስ ደረጃዎች ምን ምን ይመስላሉ፣ የመጨረሻው ደረጃና መፍትሄውስ ምን ይመስላል የሚሉ ሐሳቦችን እንደዚሁ በወፍ በረር ስንቃኛቸው ነበር። ዛሬ በዋነኝነት የምንመለከተው የሳምንቱን በክለሳ መልኩ ወይም ባለፈው ተላልፎ የነበረውን በክለሳ መልኩ እንመለከታለን። በተለይ ከዚህ ከኑሹዝ ጋር ተያይዞ ወይም ደግሞ የግንኙነታችን በሆነ አይነት መልኩ ለመታረቅ የማይችልበት ደረጃ ላይ ደርሷል ብለን የምንልበት ደረጃ ላይ ከደረሰ በኋላ እንዴት ማስተካከል እንችላለን ካለን፣ አሁን ዛሬ ደግሞ በሰፊው የምናየው ደግሞ ሽቃቅ ማለት ምን ማለት ነው? ሽቃቅ ማለት ልዩነታችን እየሰፋ ሲሄድ ከፍ እያለ ሲመጣ እንዴት አድርገን ነው መቆጣጠር የምንችለው፣ እዚህ ሰዓት ላይ ምን ምን አይነት ስቴፖችን መውሰድ ይጠበቅብናል የሚሉ ሐሳቦችን ነው የምንወስደው። እንግዲህ ሰፊውን ሰዓት ነው ይያለሁኝ። ኡስታዝ አህለን ወሰህለን፣ እንኳን ደህና መጣህ እንላለን ኢንሻአላህ። ዛሬ የምናነሳቸውን ርዕሰ ጉዳዮች እንግዲህ ጠቅላላ አድርጌ ለማንሳት ሞክሬያለሁኝ። በተለይ በትዳር ህይወት ላይ ብዙ ጣውረዶች በርካቶች ይገጥማቸዋል። እነዚህን ጥቃቅን ነገር ግን በአጭር ጊዜ መፍትሄ ተሰጥቷቸው በነበረ ቶሎ መፍትሄ የሚገኝላቸው ቶሎ ችግሮቹ መቀረፍ የሚችሉ ጉዳዮች ነበሩና እነዚህን ጉዳዮች በተመለከተ እንደው ካለፈው ሳምንትም ካለፈው ፕሮግራሞችም ከለስ አድርገን እኔና ወደ ቀጣዩ ርዕሰ ጉዳይ እንሄዳለን። መድረኩን ላንተ ልከው። ቢስሚላሂ ራህማኒ ራሂም። አልሐምዱሊላሂ ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዐለ ዟሊሚን። አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ ባለፉት በርካታ ጊዜያት ስናነሳቸው የቆየኑ እንግዲህ ከስራ ልምድ አኳያ እንግዲህ ካነበብኳቸው መረጃዎች አኳያ እኛ መድረክ ላይ ትዳር ውስጥ የሚነሱ አለመግባባቶችን በሶስት ከፍለን እኒህ ብለን ተስማምተናል። ኒዛዓት ብለን የመጀመሪያ ደረጃ አለመግባባቶች፣ በእለት እለት የሚገጥሙን አለመግባባቶች እና ዘርዝረናቸዋል። እንዴት እንደሚፈቱ አቅጣጫዎችን ለማሳየት ሞክረናል። በሁለተኛ ደረጃ እንግዲህ ያነሳነው ደግሞ ይሄ ኑሹዝ ደረጃ የእለት እለት አለመግባባቶች አድገው በጣም ሳይቀረፉ ይቀሩና ወንዱ ሴቷ ላይ የሚያምጽበት ሴቷም ወንዱ ላይ የምታምጽበት አይነት ሁኔታ ውስጥ የሚገባበት ሂደት እንዳለና ይህም እንዴት እንደሚፈታም እንደዚሁ ለማሳየት ሞክረናል። የመጀመሪያው ደረጃ ምንድን ነው? ይሄ በውይይት መፍታት ይሞክራሉ፣ በድርድር ለመፍታት ይሞክራሉ። በድርድር መፍታት የማይቻልበት ሁኔታ ካለ ወደ መምከር፣ ዱላ የሚገዛው ሰው ካለ፣ ምት የሚገዛው ሰው ካለ አቁሳይ ያልሆነ ደም የማይፈጥር የሆነ ባለፈው አንስተናል፣ ማዞሽያ የሚባል ስነልቦናዊ ችግር ያለባቸው ሴቶች በምት የሚረኩ አይነት ሴቶች እንዳሉ
ከተሞክሮ ቢያንስ ሁለት ሴት አቃለው ብያለው ባለፈው ሳነሳው እና እንደዚህ አይነት ሴቶች ሊከሰቱ ቢችል በእንደዚህ የሚስተናገዱበት ሁኔታ እንዳለ እና ያማ ይሆን ከሆነ ደግሞ በሶስተኛ ደረጃ አልጋ በመለየት ችግሩን ለመቅረፍ የሚቻል ከሆነ ይሞከራል። አንዱ ቤት ሶስቱም ሊሞከሩ ይችላሉ። አንዱ ብቻ አንዱ ቤት ሊሞከር በአንዱ ልንጠቀም እንችልበት አይነት ሁኔታ አለ። በአጠቃላይ ግን ይሄ ንሹዝ የሚባለው የአለመግባባት ደረጃ ምንድን ነው? ከእለት ተእለት ተራ ግጭትነት አድጓል። እሷ ውስጥ ወይም እሱ ውስጥ ለትዳራቸው ታዛዥ ያለመሆን፣ ለትዳራቸው ያለማደር እና የአመፀኝነት ባህሪ በጣም የሚጎላበት። አዎ። ስለዚህ ያ እንዴት ይታከማል? እንደዚሁ ባለፉት ፕሮግራሞች በደንብ አሽተን ነው ያየነው። ዛሬ እንግዲህ አላህ ፈቃድ ከሆነ ወደ እንትን የምንመጣው ወደ ሽቃክ ወደሚባለው ደረጃ ነው የምንመጣው። ሽቃክ ምንድነው ሲባል በባልና ሚስት መሃል ያለው አለመግባባት ከተራ ጸብነትም አልፎ አመጽም ደረጃ ደረሰ። ባል ሚስቱ ወይ ሚስት ባሏ ላይ አምጸዋል። ለቤታቸው የማደር ባህሪ አይታይባቸውም። አንዱ ለአንዱ አይታዘዝም። አንዱ አንዱን ሐሳብ አይቀበልም አይቀበልም። ስለዚህ ምንድነው ሽቃቅ ማለት ይሄ ክፍተቱ የበዛበት መሰነጣጠቅ ልንለው እንችላለን። ቋንቋዊ ትርጓሜው ራሱ ይቃሉ ተሸቀቀ الجلد من داء وبرد ይባላል። በበሽታ ቆዳ ሲቀደድ ሲሰነጣጠቅ ወይም ደግሞ በብርድ ምክንያት ተሸቀቀ ይባላል። ከዚያ ነው እንግዲህ ሽቃቅ የሚለው የምንወስደው። ሸሪዓዊ ጠቅ መቀደድ እንትን መከፈት ማለት ነው። እነት ነው الشقاق بين الزوجين يكون حين بدا وظهر خلافهما በመሐከላቸው ያለው አለመግባባት ሲጎላ ይፋ ሲሆን وتصدع علاقتهما በመሐከላቸው ያለው ግንኙነት ተሰዱዕ ማለት ይሄ ስንጥቅ ብሎ ክፍተቱ ሲሰፋ ማለት ነው። ሲሰፋ መሐላቸው ሽቃቅ ያለመግባባት ደረጃቸው ከፍ አለ ብለን እንገልጸዋለን። ይህንን ክስተት አላህ ሱብሓነሁ ወተዓላ ሱረቱ ኒሳ ምዕራፍ 4 ቁጥር 35 ላይ وإن خفتم شقاق بينهما فابعثوا حكما من أهله وحكما من أهلها وإن خفتم أي علمتم አንደኛው ትርጉም ነው ባለፈው መስጫለው። በመሐከላቸው ያለው የእለት እለት አለመግባባት አድጎ ወደ ንሹዝም አልፎ ከንሹዝነት እንደዚሁ ሽቃቅነት በቃ መታረቅ የማይመስል የሚመስል ደረጃ ላይ ደርሷል ብላችሁ ከፈራችሁ ወይም መድረሱን ካወቃችሁ ምን አርጉ? ፈብዓቱ ሐከማ ሚን አህሊ ከሱ ቢተሰብ ከባል ቢተሰብ ሐከም ሽማግሌ ነው። አዎ ገላጋይ ሽማግሌ ማለት ነው። የዳኝነት ስራ ወይም የማግባባት ስራን የሚያቅ አድል ይሆነ ሐቀኛ ፍትሃዊ ይሆነ ሰው وحكما من اهلها ከሷን ቤተሰብ እንደዚሁ የዳኝነት ወይም የመገላገል ስራን የሚያቅ አድል ይሆነ ሚዛናዊ ይሆነ ሰው ሁለቱ ባህሪ ወሳኝ ናቸው። አይዋ አስታርቃለሁ ብሎ ገብቶ የሚበጠብጥ ሰው ሆነ የለም። ይወግን ወግኖ እንትን ላንዱ ወገን ወግኖ ጭራሽ እንደውም ሰዓት የሚለኩስ ማለት ነው። ዘው ማዕሪፈቲን ቢልሁክም ማለት ይሄ ህክመን ወይ መገላገልን ጥበብ የተካነሶ ቢሆን ይመረጣል። ሌላው አዲል መሆን አለበት። ፍታዊ መሆን አለበት። አዎ ፍታዊ መሆን አለበት። ያ ቤት እንዳይፈርስ ያ ቤት ፈርሶ ልጆችም እንዳይበትኑ የሚያሳስበው የሚያስጨንቀው አይነት ሰው እና ለዚህ ወይም ለዚያ የማይል ሰው አላህን የሚፈራ ሰው ቢሆን ይመከራል ኢንሻአላህ ተዓላ። እና ሁለት ይላካሉ። ኢዩሪዳ ኢስላሃን አለ በእነዚህ ገላጋይ ሽማግሌዎች ልፋት ወይም ቅስቀሳ ሁለቱ እርቅ ፈከፈለጉ ይወፍቅ الله ما بينهما الله ሊያስማማቸው ሊያግባባቸው ይችላል። ሰይድና ዑመር رضي الله عنه ኢዩሪዳ ኢስላሃን ለሽማግሌ አርጎ ፈሰረውታል። ሽማግሌ በማስታረቅ ንያ ከገባ الله ያስማማለታል በሚል አይዋ ظاهر ስለዚህ እንደዚህ ለማሸማገል ለማስታረቅ የገቡት ሰዎች ንያም ዘቦታ አለ ማለት ነው። አንቀጹ ظاهሩ ምንድነው? ኢዩሪዳ ኢስላሃን يعني الزوجين ባልና ሚስቱ መስማማት ከፈለጉ ንያቸው ትዳሩን ማፍረስ ካልሆነና መቀጠል የሚፈልጉ ከሆነ በገላጋይ ሽማግሌዎቹ ሰበብ አላህ ሊያስማማቸው ይችላል። እነሱ ብቻ አይደሉም ገላጋይ ሽማግሌዎቹም ይላሉ ሰይድና ዑመር ደግሞ በሳቸው አረዳ ገላጋይ ሽማግሌዎች ሲገቡ ንያቸው ማስማማት ከሆነ አላህ ይረዳቸዋል። አ ኢንላህ ካና አሊማን ኸቢራ አዋቂ ነው አለና ሽማግሌ የሚገባበት ንያ ሽማግሌ ሲገባ ባልና ሚስት የሚያስተናግዱበት ንያ አላህ ኸቢር ነው ውስጣቸውን ያውቃል ማለት ነው። ስለዚህ ወደዚህ ሂደት ስንሄድ
በሽምግልናም ስንጠራ ሆነ ሽማግሌ ስናስተናግድ ውስጣችን አላህ እንደሚያቀበል ሆነን እንቅፋት ከመፍጠር ይጸዳ ሆነን መሆን አለበት ሆነን ማስተናገድ አለበት። እዚህ ጋር አንድ ጥያቄ ምናልባት ላንሳልህና አንዳንድ ጊዜ አንዳንድ ትዳሮች ላይ የሚመጣው የሰው መጠን ወይም ጣልቃ ገብቶ በማሸማገልም በምንም የሚመጣው የሰው መጠን ቁጥሩ በጨመረ ቁጥር ያው አይብም እየወጣ ይሆናልና እንግዲህ አሁን እዚህ ጋር ሐከመ ሚን አህሊሁ ሐከመ ሚን አህሊሃ ነውና ሁለት ሽማግሌዎች ነው። አንዳንዴ እንግዲህ የፊቅህ ጥያቄ ሊሆን ይችላል፣ ይቻል ይሆን እንዴ አንድ ሽማግሌ ብቻ ጠርቶ አንድ ሁነኛ አድል የምንለው እንደዚህ የምናምነው ሰው አንዳንዴ ማግኘቱም ስለሚከብድ ማለት ነው። እና እንደዚህ እንደው ይቻል ይሆን ወይም የቁርአኑን አምር መጣ ሲሆንብን የሚገርመው ይሄ የትዳር ነገር በጣም እንግዲህ ከልም እንደምናየው ሚስጥር መውጣት የለበትም። አለመታደል ሆኖ የብዙ እህቶች የብዙ ወንድሞች ባህሪ ተበሳጭቶ ሲወጣ ለሁሉም ይነግራል። ተበሳጭታ ስትወጣ ለሁሉም ትነግራለች። ይሄ ትልቅ ስህተት ነው። የሚመከረው ፉቃሃዎቻችን ምንድን ነው እዚህ ጋር ወነሰ ልፉቃሃ ያሉ አላ ጀዋዚ እርሳሊ ሐከሚን ዋሕድ ኢንካነ ብሪض ዘውጀይኒ ሊአናሁ ሐቁ ዘውጀይኒ ይባላል። ምን ማለት ነው? ፉቃሃዎቻችን በግልጽ አስቀምጠውታል። ምን ብለው? ቃዲው ወይም ደግሞ የሁለቱን ጉዳይ የሚያቅ የቤተሰብ አካል አንድ የሚገላግላቸው ሰው ፍትሐዊ የመገላገል ስራን የሚያቅ ሰው አንድ ሰው መላክ ይቻላል። ለምን ሲባል ይሄ አላህ ሐቅ አይደለም የነሱ ሐቅ ነው፣ የባልና ሚስቱ ሐቅ ነው። የሚፈለገው ነገር መስማማታቸው፣ ባልና ሚስቱ ከኔ ወገን ካንተ ወገን የሚለውን ነገር ነው። አንድ ገላጋይ ቢመጣ የሚስማሙ ከሆነ ይችላሉ፣ የነሱ ሐቅ ስለሆነ። ስለዚህ በባልና ሚስት መሃል ያለውን ጉዳይ ይገላግሉ ዘንድ የሚፈለጉ ሰዎች በተቻለ አቅም ቁጥራቸው ማነስ ቢያንስ ጥሩ። ስለዚህ ቁርአኑ ያስቀመጠው ሐከም ሚን አህሊ ወሐከመን ሚን አህሊሃ ነው ያለው። አንድ ከሱ ወገን፣ አንድ ከሷ ወገን። ከዚያም አልፎ ደግሞ አንድ ቢሆን ሁለቱ ከፈቀዱ ይቻላል። ስለዚህ ቁጥሩ ማነሱ ውስጥ ኸይር አለ። የሚገርመው ሚስጥር ይወጣል። ሚስጥር ከወጣ ደግሞ ለዚያ ቤተሰብ ጥሩ አይደለም። ስለዚህ ብዙ ቦታ ግን በጣም የሚያዝነው ነገር በንዴት ሰዓት ውስጥ ስለሆነ እንደዚህ አይነት ወረዳ ውስጥ ምትገባው፣ አንተ ሚስጥር ጠብቀህላቸው እነሱ ያወጡብሃል፣ ጉዳት አለው። ስለዚህ በተቻለ አቅም አነስተኛው ቁጥር ቁርአን ያስቀምጠው ልንጠቀም እንችላለን። በሁለቱ ስምምነት ደግሞ በአንድ ገላጋይ ሽማግሌ መደራደር የምንችልበት በእርግጥም በሁለት ተጣማሪዎች መካከል እኮ ተዋፉቅ ካለ በእርግጥ ትዳራቸው እንዲጸና እንዲቀጥል አንዳንድ ትዳሮች አሉ፣ መፈታት ወይም መለያየትን ፈልገው ሽማግሌ የሚያመጡ ሽማግሌዎቹ መጥተው እንዲለዩቸው እንጂ እንዲያስቀጥሉላቸው አይደለም። አንዳንዶቹ ደግሞ እኔ ትዳሬን ፈልገዋለሁ፣ ትዳሬ ቢቀጥል ጥሩ ነው፣ ግን ይሄ ሰውዬ በትዳሬ ውስጥ ያለውን ችግር አልፈታልኝ ስላለ ወይም ሴትዮ በትዳሬ ውስጥ ያለውን ችግር አልፈታልኝ ስላለ እንደው በሽማግሌ ቢመከር፣ ሽማግሌ አውቆት ቢያስታርቀን ይሻላል፣ ትዳሬ እንዲቀጥል ብለው የሚመኙ ሰዎችም እናገኛለን ማለት ነው እና ቅድም እንዳነሳኸው መነሻችን ትልቅ ዋጋ እንዳለው ልዩ ትኩረት ይሰጠዋል። ሲጀመር እኮ ይሄ ተደኹል ሊልአህል ለምን ቤተሰብ ተመረጠ በኋላ አነሳዋለሁ። ሐከመ ሚን አህሊ ወሐከመ ሚን አህሊሃ አላህ ያለበት የራሱ ምክንያት አለ። ከዛ በፊት ግን ወደ ሶስተኛ ሰው ጣልቃ ገብነት እናመራ ዘንድ ባልና ሚስት ያለ ማንም ጣልቃ ገብነት ተገቢውን ልፋት ተገቢውን ጥረት ያደረጉ መሆን መቻል አለበት። ከዚያ የነሱ ጥረት ፍሬ ሳያመጣ ሲቀር ነው ሌላ ውስጥ ሶስተኛ ሰው ሊገባ። የነሱ ጥረት ውጤት ካላመጣ በዚህ ጊዜ ወይ ወደ ቤተሰባቸው ካልሆነም ደግሞ ወደ ሱልጣን ወይም ወደ ቃዲው ጉዳያቸውን ይመራል። ስለዚህ ወደ ሶስተኛ ወገን ከመሄድ በፊት የግል የራሳቸው የሁለቱ ልፋት ጣራ የነካ በጣም እስከ መጨረሻ አሟጠው መጠቀም መቻል አለባቸው። ከዚያ በኋላ ካልሆነ አላህ እንዳለው ሐከመ ሚን አህሊ ወሐከመ ሚን አህሊሃ። ለምን ቤተሰብ አስፈለገ ሲባል ሊአነ ልአህል አዕረፉ ቢአሕዋል ዘውጀይን ይባላል። የሁለቱም ቤተሰቦች ስለ ባልና ሚስቱ ከማንም በተሻለ ጥሩ ግንዛቤ ጥሩ እውቀት አላቸው። ሌላው አቅረቡ ኢላ አን የርጅዐ ዘውጃን ኢለይህ ማለት ባልና ሚስት ለማንም ተመለስ ሲባሉ ከመመለስ ለነሱ በጣም ለመመለስ የተሻለ ቀረቤታ ስላላቸው። ሌላው የውጭ ሰው ቢመጣ ወደ አንደኛው በሚሰማው ነገር ተነክቶ ስሜቱ ወደ አንደኛው ሊወግን ይችላል። ከዚህም ከዚያም ሲኖር ግን ሚዛናዊነቱ የተጠበቀ ይሆናል ተብሎ ይታሰባል። ሌላው ደግሞ
ሁለቱም ወገን ምሽት ለምሳሌ በደንብ ማትናገር ሆነ ባለመናገር حق ሊወሰድባት የሚችል ከሆነ ከሷ ወገን የመጣው ሰው ስለሷ ሆኖ ይናገራላታል ሲናገር ያላግባብ حقዋን ያስጠብቃል አይደለም ሳትናገር ቀርቶ حق እንዳይወሰድባት ብቻ ይናገራላታል በባል ወገንም እንደዚሁ ሳይናገር ቀርቶ حق ሊወሰድበት እንዳይችል ከማድረጋ ቋያ ከሷ ወገን የመጣው ሰው ወክሎ ከመናገር አቋያ እንጂ ከሁለቱም ወገን መጥቶ حق ሲሰማ ይወከልከው ወገን ጋር حق ከሌለ የአላህን ውዴታ አስበለጠ ተመለስ ወይም ተመለሽ ማለት መቻል አለበት ስለዚህ ቤተሰብ የሚለው ነገር ነብዩ ምክንያቱ ትልቁ እሱ ነው እኔ ኡስታዝ አንድ ሁሌም ጥያቄ የሚሆንብኝ ነገር አለ እንግዲህ በርግጥ በተለያየ አጋጣሚዎች መልሱን እናገኘው ይሆናል ግን እንደው በደንብ በተብራራ መልኩ ተመልካቾችም እንዳዩት ይሄን ጥያቄ ላንሳለ ለምንድን ነው ይሄን ያህል ትኩረት ግን አላህ የሰጠው ለዚህ ጋብቻ ማለት ግሪሽ ማግሌ መጥቶ እነሱ ርስ በራሳቸው ታግለው ከዛ አንድ ሰውም አይደለም አላህ ይምጣና ያሳርቃቸው ያለው ወይም ደግሞ የፈለገው ሰውም አይደለም ያለው ሐከመን ሚን አህሊሃ ሐከመን ሚን አህሊሃ በፊቅህ መልኩ ደግሞ የተቀመጠ መስፈርት አለ አይደለ ሰዎቹ አድል መሆን አለባቸው ዙ ማዕሪፋ መሆን አለባቸው ወይም ስለ የሽማገል ስርዓት ዕውቀት ያላቸው መሆን አለባቸውና አላህ በጣም ሸሪዓተ ልእስላም የተጨነቀበት ጉዳይ እንደሆነ እናስባለን ይሄ ትኩረት የተሰጠው በርግጥ የጋብቻ የሚባለው ቤተሰብ የሚባለው ነገር ለምንድን ነው እንደዚህ ፕሮቴክት እንዲደረግ የተፈለገው የሚለውን በደንብ እንዲመለስ እንዲብራራ ለተመልካቾች ስለፈለኩ ነው ኢንሻአላህ ይሄን ግን ጥያቄ መልስ የምትሰጠኝ ካፍታ ረፍት በኋላ ነው የሚሆነው ተመልካቾቻችን እንግዲህ ስለ ሽቃቅ ያነሳን ያለ ነው ልዩነታችን ሰፍቶ ተሰነጣጥቆ ተዳራችን ተሰባብሮ እንደው የሚያክመው ተገጣጥሞ ወደ ቀድሞ ይዞታ ይመለሳልን የሚል መነሻ ነው እንግዲህ ብዙ ጊዜ የተሰበረ ነገር ወደ ቀድሞ ነገር ለመመለስ እንቸገራለን በምን አይነት መልኩ ነው ራሱን ሆን ብሎ ወይም ደግሞ ራሱን የሚመስል ነገር ማግኘት አለብን ወደ ቀድሞ ይዞታው ለመመለስ እዚህ ደረጃ ከመድረሱ በፊት ሳይሰበር በፊት መጠገን ጥሩ ነበር ከተሰባበረስ በኋላ እንዴት እናድርገው ገጣጥመን ወደ ቀድሞ ይዞታ መመለስ እንችላለን እሱ ነው የታየን ያለ ነው ካፍታ የረፍት በኋላ ተመለሰን መተን ደግሞ ቀሪ ሐሳቦችን ወደ እናንተ እናደርሳለን ማለት ነው በእያላችሁበት ጥሩ ጊዜ ሆነላችሁ ሁሉ ተመልካቾች ተመልሰን መተናል የተወዳችሁ ተመልካቾቻችን በመከታተል ላይ የምትገኙት እሴቶቻችን የተሰኘው ፕሮግራማችን ነው ካፍታ ቆይታ በፊት አንስተነው የነበረው በተለይ ከሽቃቅ ወይም ደግሞ ትዳራችን ላይ የመሰነጣጠቅ አደጋ ከደረሰ በኋላ እንዴት አድርገን ነው መፍትሄ ልንሰጠው የሚገባው የመጀመሪያው ስቴፕ ምን መሆን አለበት የሚለውን ከቁርአን መነሻ ተነስተን ሐሳብ ሰጥተናል አሁን ደግሞ በመቀጠል እንደው ያነሳው ለጥያቄ ነበር ካፍታ ረፍት ለኡስታዛችን በተለይ እስላም እንደዚህ እንደ ሸሪዓ ትኩረት ሰጥቶ ይሄን ያክል ልፋት የሚያደርገው ለምንድን ነው የሚለውን ሐሳብ እንዲመለስልን ነበር ኡስታዝ ተፈበር ይሄ በሸሪዓችን እኮ መቃሲዱ ሸሪዓ ተብሎ ናም ሸሪዓው ማሳካት የሚፈልጋቸው ግቦች ተብሎ የተቀመጡ አምስት ወይም ስድስት ነገሮች አሉ ናም በሸሪዓችን አድርግ የተባልናቸው ነገር ብሎ አታድርግ የተባልናቸው ነገሮች ማሳካት የሚፈልጉት ይሄ ጎል አለ ግብ አለ ከነዚህ አምስት ግቦች የመጀመሪያው ህፍዙ ዲን ነው ይባላል። አዎ ዲንን መጠበቅ። አላህ አድርጉ ብሎም አታድርጉ ያላችሁ ነገሮች ዲንን ለመጠበቅ። በሁለተኛ ደረጃ ህፍዙ ነፍስ አለ። የሰው ልጅ ነፍስ ህይወትን ፕሮቴክት ማድረግ። ሌላው ሶስተኛ ደረጃ ደግሞ ህፍዙ አቅል አለ። የሰው ልጅ አእምሮ ጤነኛ ሆኖ ማቆየት ይቻል ዘንድ አታድርጉ ብሎም አድርጉ የተባላችሁ ነገሮች አሉ። በአራተኛ ደረጃ ህፍዙ ነስል አለ የሰው ልጅን ዘር ጠብቆ ማቆየት ቤተሰብን ማለት አዎ ስለዚህ አምስተኛው ላይ ህፍዙ ለማለት አለ ገንዘብን ጠብቆ ለማቆየትና ስድስተኛው ክብርን ጠብቆ ለማቆየት ይባላል አራተኛው ከሸሪዓ መሰረታዊ ግቦች አራተኛ ላይ የተቀመጠው ምንድነው የሰው ልጅን ትውልድ ጠብቆ ለማቆየት አላህ ትዳርን ክብር ተቋም አድርጎታል አንጂ ጥሩ ማህበረሰብ የሚመሰረተው ጥሩ ቤተሰብ ላይ ነው ያ ቤተሰብ እንክብካቤ ያስፈልገዋል እንክብካቤውን ካጣና ከፈረሰ ጥሩ ማህበረሰብ የምትለው ነገር አደጋ ላይ ይወድቃል ለዚህ ነው እስካሁን ረጅም ሰዓትም ሞስት ከስድስት ወር በላይ የፈጀ ሰዓት ወራት ወስደን እየተነጋገርን ያለነው ሸሪዓው ምን ያህል ክብደት የሰጠው ተቋም መሆኑን ነው የምንረዳው እንደውም እኮ ተገቢውን ሐቁን እኮ አልሰጠነው በወፍ በረር ነው እያየነው ያለነው እንደ ማህበራዊ ችግር ልክ ነው እንደውም እያንዳንዱ ርዕሰ ጉዳይ ተነስተው ተፈትፍቶ ቢወራ ኬዞች እየተነሱ ለምሳሌ አጋጥሞን የነበሩ ኬዞች እንዴት ተከሰቱ
متدبر تشجراتهم اللي تستفتوا ميلون هلو بنا ناس أكو رجيم جزي يميوس دنقرنو لمس هالي بيا مهلو تقب من نارقاتشو تامو كروتشو بس راهي دي تاقي ناتشو نا الناس والناس ونتقس على نجي لهم بتكرت بلو تكرت كل على يناتشو ستدار بقى يمحب رسب مسارتنو ترو مسارت يالو محب رسب ينور زن ترو مسارت يالو بيت سب لينور يقبل لزينو الله كفتن يوان تكرت ستو تمتعو عالم لاي أهون شيء أنا يوم نتكلم مسارات هذا الرجل وسرع راسه مية كرو بيت سوى ما فرص لاي أجي ده مسار متكامل سنة أو هي سيت لو سيت جاب يتشا وند لو وند جاب يتشا وستن دي جبا تدار راسه يال ترجع جا دي هون مفلل جو لما دنو مسارات هون كاتفاو ما هو راسه هون ما تفات عندما تجي ما هو راسه هون ما بلاشت عندما تجي ليت أوك على النانو سلزي حقيقة لإسلام مسارات سنفلك مش مهبرسبون ماستها كل ياك ما تجيني هل مسلحون اللي مسرع سنفلك بيتسبب لاي متقرو أجباب النتهلو بيتسبب لاي سسرة أجها قارجنو مهبرسبون اللي ماستها كل تقولوا يتسبب السلزي اللهم تقرت ستو بتأمكم ميجرار من جروش هلو ودفيت حتى في جوش تجبها تقولوا راسو عدة جزي له ما السبع جزي رجعية إلى هل ما ماله سميتش هالبيت بلو عندك أنا تدارو مفرس أوردي فرصة ليه تبالغ ما؟ يتبالغ ما؟ يتبكوا ما دان المشال باتشون يمشي الرشاش استنفاسوتشين اندنتكم اندنتكم يميحسوا القرآن حساوتش القرآن كهربوتشينه من الملكة تونا تقرأ تيجي نيو كذي حقايا يعني ما هبرس بمسارات كم هون حقايا. بتأمل سلال تملك شو سلمنا سد بيتسبل ميبالو نجار تلك تقرأ تسطال. يتكرتو متن دمو استاذاچن يگلص علن اندالو بتام طق درسانو فرسوال تبلو يالم بيت انكون ملسو لمگمبات يميدرد طرات الله انيا گن اند قلال نگر ريانسانو زاري مفاتات اند يلتلت تكباراچن ادرگن يازن سوچ يالن نا يقوم بلن اندناسب كبزي اغاطامي ملكتاچن يهونال اندو مفتات ميبالو نگر امروچي لاي بجمرا ممطات يلبتم اندو نگروچ اسگددو يمطالو سيبال انكون انزيهن ستيپوچ اهون يانساناچو ميگنيو منگدو سانقد سانكتلنا انسون سانتقم اباكاچن ودفچ انروت يميل ملكت غريزال الله بزيه ليو تكرت ستو ايهنن يتدار هيوت لمطبق طرات يادرگا منو بشريعو ياستطبقو سلوهنا معناتنو مرحبا استاذاچن انقتل كزي كنشو زغات يايزو اهونم شمغلنا لاي ليطبقو ميگبو بروسي سلزي قاضي بلو ويم مالت ولتو مهالي اللو قدي بولتو مفتاتي مهيجل كزي سفاية لاكي هالي شكر سيهون ودى قاضي ويهده ويم دمو ينسون قدي بكربو دميهكو يبي السب عبالات قدي ودرسنا نسو منادرهو كولتو موغان شماك اللي لاكو بزوك زي يتلمدو ودى قاضي يمهدنا بحرين اللو شقاق ميبالو درجة محلات شايلو كفتت بتقام يصفى درجة ليش درسو ودى قاضي يمهد لمدن اللو قاضي مجمرة يسرى اكتوالي مجمرة ببدأ من يخرج بيت مستير السرار ويهونو ما بلوك شاها يكبر لك كساش مدريا انا كسو لما تكساش ويم لثت اريل لك كنقدي بالك عمل كذا لميس ويميست كامل كذا لبال ملسا متاش وين ملسا متى يولدتو مساب كتسمى بوهلا فزجاو تشلوت لي قالاغا شو ما قال لي كبي سبو عند كبي سبو عند اسمرط اجوال كمرطو بوهلا بولدتو بسر سرات غون تكتله سسرا بيانس بسوست ور غزي وست مالك علبت يبال قالاغا شو ما قال لي وش يمشرو تسرا سلازي ازجا غزي وست من يسرال يميلو نغير نملكت كسوا وغن يهونو قالاغا شو ما قال لي بلوم كسوغن يهونو غلاغاي شماغلي ابرو تقامتو لمثالي قرطبي امستنيا مجلد گس 175 لاي يانسوت نغر عال زاغا غلاغاي شماغليوچ من اندميشرو لمثالي ميلوال يسوغن يبال وغن يبال وغن لنيستو اخبرني بما في نفسك وسته مندن يالو اتهوا املا كل شيء يتفلقات هلا ويش هتفلقات حقون نقرن يسكي لوال لفتشو أفلقو تهنن دردو الفلقات مكالة دو يفلقو نقر سلاتنا قلالي كالة نفوز ماغان دالي ردال كروفيو فنقطع وحري ماغان دالي ردال بالغان دالي ردال أي عندما نقلها قبابا لي أني وديت هلو كالو اوكي ايه سويت دارو ما فرصه يفلق مالذا سلازي اقوامون يستحق لالشو ما قلقا اهو بسوا وكل ميال لوسو
ቃዲው ሊካህ ማሰር የሚችልበት ሁኔታ ውስጥ ነበርና አባካችሁን ሁለታችሁ መሃል ያለው ባህሪ የሚስማማ ባህሪ አይደለም ጋብቻው ይቀርባችሁ እንዴት እንደዚህ ያልካለ ምክንያቱም ወጣቶች ብዙ ጊዜ ከመጋባታቸው ንካህ ከመታሰሩ በፊት አእምሯቸውን ሳይሆን ስሜታቸውን የመጠቀም ባህሪያቸው ከፍ ይላል በጣም ትክክል እና ባህላችሁ ማትስማሙበት ባህሪ ጎልቶ የሚታይ ነገር አለ እስኪ እንደው ሁለታችሁን ፎቶግራፋችሁን እስጡኛል ዋቸው እዛው ችሎት ላይ ነው ፎቶግራፍ ስታይ እንደ ظاهر ፊታቸው ላይ ከመታየው በባሰ ፎቶግራፋቸው ላይ የምታየው ባህሪ አለ በጣም ኃይለኛ ቁጣኛ ባህሪ እንዳለው ታያለ እሷ ጋር በጣም እልህኛ እንደሆነች ታያለ አንተ ተቆጥተህ ተናገረ ወጥተህ ስትመለስ እምትረሳ ከሆነ ባለቤትህ ደግሞ ታንቲ ተናገረኝ አይደል ብላ እልህ ይዛ የምትጠብቅ ከሆነ ያ ቤት ይዘልቃል ተብሎ አይጠበቅም አንተ እሳት ስትሆን እሷ ውሃ ሆና እሷ እሳት ብትሆን አንተ ውሃ ሆነህ ነው ትዳር መግፋት የሚቻለው አለበለዚያ ያስቸግራል እና والله بتقام يلم انكواجو هي تدار توت بالله انكواجو انكواي بس ما يمتوت شرع اخر بس ما يمني ونجي له والله انكواي بس يمتوت ني شرع اخر بس نو انكواي بس المتى يفطر يمشلو نغروشن كلمدا اكوايا كمنا اكوايا تداراچون سلال لدغفنو نيكحو بتاسرون سلال لدغفنو بليز قالناجو نو قالو نيكح تاسر باورو مت አውሩን ይያከከመጣ ምን ነው ያሉት ነገር ቤታችን ውስጥ በደም አለ እኔም እቆጣለሁ እሷም ብለኛ ልጅ አሁን መናገር አይተበቅብህም ግን ንካው ታስሮ ፍቹ ተከሰተ ከሚባል ከጅምሩ ከመከላከል አቆይ ኦኬ ስለዚህ ወደ ሽምግልናው ዓለም ስትመጣ ምንድነው ናና ንካው አውርድልኝ ማን ንካው ለማውረድ አልመጣም ላስታርቅሽ እመጣለሁ እንዶም ከቤት የምንነሳው ለታረቅልኝ በቅድመ ሁኔታ እንደት ከተስማማሽ ነው ኦኬ ሲሄድ ምን ገጠመኝ መሰለ እናትሱ እዚህ ጉዳይ ውስጥ አትግባሉ ለምን እሱ እንዲህ ብሎኝ እንዲህ ብሎኝ እንዲህ ብሎኝ እንዲህ ብሎኝ በጣም ብዙ ነገር ተነግሯቸዋል ከዚያ እርሶስ ለምን እንዲህ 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 አሉት አልኳቸው እኔ አው والله አላልኩም አሉ والله እሱም አላለውትም ሰማኛ ምንድነው አሁን ያ ነገር ከየት ተላልፎ ሲሰማ እሱ ያላለው ነገር አለ ተብሎ ለና እናት እና የልጅቱ ጋር ሄደዋል የልጅቷ ቤተሰቦችም ውስጣቸው ቁርሾ ፈጥሯል እነሱ ያላሉት ነገር እሱ ጋር ደርሷል ከየት መጣ አልክ ብስለት የጎደለው ሽማግሌና ላይ ነው እንደዚህ አይነት ነገር የሚከሰተው ሽማግሌ የሰማውን ነገር ሁሉ አስተጋባ ተሰማለህ ልካውን ብትችል ተሳስተቻል የወርኛ ወሬ ነው የሰማችሁት እነተውን አላገኛችሁትም ብለህ ነው አጠፋፍተህ ነው ለማስተረቀው ሞከር ያለብህና በጣም ትልልቅ በስለት ካንተ የሚሻሉ ሰዎች ናቸው ግን ሽምግልናው እንዴት መያዝ እንዳለበት ስላልተረዱ ነው ያ ችግሩ ሲተገባውና ብቻረሻ ላይ እናችሁ እንዳትገባበት ለምን እንዴ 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 ብሎናል አሀ እሱ እኮ ብቻ አይደለም እርሱ ነው ማላለው ምሎ ነው ይነገረኝ ባይሆን እርሶ እንደዚህ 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 ያሉት ነገር እሱን አሳዝኖታል والله እኔ አላልኩም ከታም ሽማግሌዎች ናቸው የነገሩን ይሏል ስለዚህ ምንድነው የሽማግሌ ሚና ቀድም ያልኩህ ማን ትዳሩን ይፈልጋል የማይፈልገው ወገን ደግሞ ትዳሩን አለመፈለጉ ትዳሩ መፍረሱ ሊያስከትልበትን የሚችለው የሚያስከፍለውን ዋጋ ማሳየት መቻል ከዛ በኋላ ብዙ ጊዜ አሁን እንደማስታወሻ ያስኩት አሰባለ ምንድነው ሁለቱንም ወገን ልታደምጣቸው ይገባል የሱን ከሰማህ በኋላ በጣም ርኩስ ነች ብለህ ወይም የሷን ሰምተህ በጣም ርኩስ ነው ጭካኝ ነው ብለህ ራስን ባዝድ ሆነ ምንድነው ይሄ የተሳሳተ አመለካከት ይዘው ወገንተኝነት ይሆነ ይዘ መግባት የለበትም ሁለቱንም ለመስማት የቃዲ ሹረይህን ነገር ከዚህ ፊት ያነሳው ይመስልኛል እንጂ የ67 አመት የቃዲነት ልምድ አላቸው አብረው ከአንድ ዓሊም ጋር ሽምግልና አመለት ዳኝነት ላይ ቁጭ ብለው እንግዲህ ነጻ ችሎት ነው ዓሊሙ ዘው ጋር አለ ሲስቱ መጣ ስቅስቅ ብላ ታለቅሳለች እንደዚህ ያደረገኝ ብላ ቃዲው ድንግጥም አይሉ ዓሊሙ አብረዋት ያለቅሳሉ ስለ ዳኝነት ያውቁምና እንደዚህ ያለቀሰች አትፈርድላትም እንደው ችሎት ወጃኡ አባሁም ዒሻ አን ይብኩን ብለው የነብዩላህ ያዕቆብን ልጆች ታሪክ ያነሳል ወንድማቸውን የጉድጓድ ውስጥ ጥለው ተኩላ በለው ብሎ ያለቀሱ መጣው
አልቃሽ ሁሉ ሐቀኛ ከሆነ የነብዩላህ ዩሱፍ ወንድሞች ሐቀኛ ነበሩ ማለት ነው። ዳኝነት ያስተማረኝ ልንገረ አንድ አይኑ ጠፍቶ ሰውየው ቢመጣ ቸኩለ አቋም እንዳትይዝ በኋላ የሚመጣው ሰው ሁለት አይኑን ይጠፋል ይሆን ይችላልና ስለዚህ ቃዲነት ይሄን ይፈልጋል ብሉም ገላጋይ ሽማግሌ ሆነ ስትገባ በሰማው ነገር ስሜትህ መነካት የለበትም ሁለቱንም ወገን ማድመጥ ያስፈልጋል ሁለቱንም ወገን ካደመጥክ በኋላ ችግሮችን ታገኛቸዋለህ ስለዚህ እነዚያ ችግሮች ላይ ተወያይተህ ትፈታለህ ተወያይተህ ስትፈታ ብዙ ጊዜ የማይሰራ ግን መሰራት ያለበት ነገር እኔ ከልምድ አኳያ የምሰራው ነገር ካሁን በኋላ ያሁኑን እርቅ ያደፈርስብናል ብላችሁ የምትሰጉትን ነገሮች ንገሩኝላችኋለሁ እንጂ አገኘኝ አይደል አሳቤ የስካሁን በውይይት ፈታ ነው እስካሁን በውይይት ከፈታ ነው ውስጥ ሳይፈታ ቀርቶ አሁንም ያገረሻል ያመረቅዛል ብላችሁ የምትሉትን ነገር አዎ ደጋግሜ መከረው ያልተው ይሄ ባህሪው አሁንም ያገረሻል ብዬ ፈራለሁ ደጋግሜ መከረው ያልተው ይሄ ባህሪው ያገረሻል ብዬ ፈራለሁ እንዲሉ ታደርጋቸዋል በጣም ጥሩ ኡስታዝና ምናልባት እስኪ ለተመልካቾቻችን ያፍታረፍት እንስጥና ተመልሰን እንመጣለን በጣም ደስ የሚል ሐሳብ ነው በተለይ ሽምግልና ላይ ጥንቃቄ መወሰድ እንዳለባቸው በልዩ ትኩረት እናጠናለን ተሸማጋዮችም አሸማጋዮችም ላይ ማለት ነው ካፍታረፍት በኋላ ተመልሰን እንመጣ ይችላል ክብራትና ክብራን ተመልካቾቻችን በመከታተል ላይ የምትገኙት እሴቶቻችን እንትኛ ፕሮግራማችን ነው ያፍታረፍት ኡስታዝን ተመልሰን እንገናኛለን በእያላችሁበት መልካም ጊዜ ይሁንላችሁ የተወደዳችሁ ተመልካቾቻችን ተመልሰን መጥተናል በመከታተል ላይ የምትገኙት ሴቶቻችን የነሰኘው ፕሮግራማችን ነው ሚንበር መልቲሚዲያ ፕሮዳክሽን ይሄን ፕሮግራም አሰናድቶ ለእናንተ ያቀርበላችሁ ይገኛል እንግዲህ ያነሳን ያለነው ደግሞ ከሽምግልና ጋር ተያይዞ አሸማጋዩ አካል ወይም ደግሞ የትዳሩን ህይወት እንዲቀጥል እድል የሚፈጥሩ አሸማጋይ አካላት አሉና እነሱ ሊጠነቀቁ የሚገባቸው ነገሮች ምንድናቸው? ተሸማጋዮቹ ደግሞ አቋማቸው ምን መምሰል አለበት ወይም ደግሞ እንዴት አይነት ትሪትመንቶች ማድረግ አለባቸው የሚለውን ሐሳብ ከኡስታዛችን ጋር ያነሳን ነው ኡስታዝ ከተላለ እኔ እዚህ ጋር ይዘረዘርኳቸው እስካሁን በማሸማገል ሂደት ይታዘብኳቸው ነገሮች እንደው ሊስት አድርጌያቸዋለሁ እንዳነሳቸው ፈቀድልኝ ደስ ይለኛል ለመሸምገል የገቡ ጎረቤት ሊሆን ይችላል ጓደኞች እና ሌሎች ሽማግሌዎች አፍራሽ ምን ለምሳሌ ብስለት የጎደለው ሽምግልና ያያዛቸው የሚያስከትለው ችግር ይሄ ብስለት የጎደለውን ብለህ ነገር ለማስተረቅ ጥሩ ነው ያላችሁ ሽምግልና ባህሪያቸው ትልቅ ሰዎች ናቸው አዎ ግን ቤቱ የሚፈልገውን ባህሪ አይላበሱም ያ ቤት ጸባቸው የሚፈልገውን ባህሪ አይላበሱም እኔ አንድ ሽምግልና ላይ ማስተዋውሶ ጉዳዩ ከባልና ሚስት ወጥቶ የቤተሰብ ችግር ሆነ። ከዛ አላህ ይርሐመው ሆይ ወደ አኺራ ሄደዋል። በጣም ኃይለኛ ሰው ናቸው እና ክርክሩ ወደ መደበኛ ፍርድ ቤት ሄደዋል። ከዛ ሽምግልናው ላይ አንድ ሰው ያስቆኝ ባለ ሀብት ያስቆኝ ሽምግልናውን አንተን ከያስቆኝ ይሄ ሽምግልና እኔ ወጣዋለሁ አልኩት። እኔ ምን እሰራለሁ? እኔ ደረሳ ነው ብሎ አይታረቁልኝም ማለት እስ ካንተ ግን ነገ ብንቸገር እንኳን ያበድረናል ብለው ተስፋ ስለሚያደርጉ ላንተ ይታረቁልሃል ስለዚህ አብርሃም ካለ እንዴ ያልኩት እና አብረን ሄድን ከዛ የሚገርመው በጣም ይፈራ የነበረውን ሰውዬ እነሱ አሰላሙ አለይኩም ሲሉት እኔ ካፊር ነኝ አሰላሙ አለይኩም አይደለም አልኩት ለምን በሸሪዓ መዳኘት የሚችል ጉዳይ መደበኛ ፍርድ ቤት ይዛል ይላል ሰላም አለይኩም አለልህም ከዚያ በቅብስጭት ነው ያለው ከዚያም እንደዚህ ይለኛል ብሎ አይጠብቀኝምና እኔ ሽምግልና ስራውን ጀምሮ ያለው ኦሬዲ ይዛጋ ከዚያ ይሄው ጉዳዩን ሰጠሁ በድላትም ጥቀማትም ሰጠሁ አለኝ አላህ ይርሐማቸው ወሙሉ አኺራ ይላል ተጠቋጨ ወስ ሶስት ይቃል ቆየንም ዘውታ ጉዳዩን ይዘነጣ ሌላኛው ቤተሰብ ስንሄድ ጥብቅና 13000 ብር ተነጋግረዋል በዚያ ጉዳይ እንጂ ከዛ ማህሯን ስጧት እና ነው ራሷ ቤት ጥላ አኩረፋ ያወጣችው እሷ ነች እና ናሽዝ ነች አሉ ለኛ የሰላም ዋጋ ብላችሁ ስጡን እኛ ለሷ ማህር ብለን እንስጣት አሉ ከዛ 13000 ብር ከሚያወጡ 8000 ብር ላድንልዎት ይያልናቸው እዚያ ቦታ ላይ
لني أدلم موسى يتسطو أورون اللي على سون موسى يتسطو المهم تشاك كوديو قل مستارك على شالو ميا بيت بقينا كل جو جو شو مهال تروح فكر عليه بيت سبقن أفراش بهون ملكو جبتوا هل عجيب تلقى قبلنا تو سفتوا المال آهون سلزي وكا شماغ اللي بلو قروبيت بلو ولاج بلو بما شماغ اللي دات يميق أقبابا شو قجي كوهونا تدارو ماسكت الساون ما فرس هم هاي وش يجبل ليلو شماغ اللي مستر على متأبكا ماسكت لو شكرا المسالي هلتو ما هبراي كبرن داتو بماسب لزي مكنياتو ليلانيون وغن بمادرق مرباش نورات انشينش لزي هبكاش ኛው መጨረስን ይችላል ወይ አንተ ነህ ለዚህ ያበቃህ ዝም ብለህ ይዞርክ ታወራለህ የኛ ጉዳይን እዚህ መጨረስን ይችላል እንጂ ስለዚህ ደጋግመን ምን ነው ነገር ማላቸው ቢጨርሱ ግድ ከሆነ አንድ ሰው ግድ ከሆነ ቁርአን ያስቀምጠው ሁለት ሰው ከዛ በላይ ሰው ባይገባ ያ ሰው ደግሞ ሚስጥር እሚያው ግን በጣም አለመታደል ሆኖ የጉዳዩ ባለቤቶች ሚስጥር ያወጡባል ቀድመው ማለት ነው ሽማግሌዎቹ በለጠ መልኩ አው ክያቱም ለሚያደምጣት ወይም ለሚያደምጠው ሁሉ ያወራል ንጽህናውን ወይም ንጽህናውን ለማሳየት ያወራሉ እና የቤታቸውን ገበና ውጭ አውጥቷል በተቻለ አቅም የሚገርም ጥሩ ጓደኛ የምትላቸው ባንተ ውድቀት ሊደሰቱ እቱን ይያል ምን ይባላል መሰለ ለቡደ ለልሙእሚኒ ሙእሚኑን ያህሱዱ ወሙናፊቁን ይብግዱ ወካፊሩን ይዋዲህ ይባላል ሙእሚን مؤمن هو نوع ميمكني هزو اتاطم منافق هو نوع ميطلعن سو اتاطم كافر هو نوع بطلاتنت ميزهن اتاطم ايه ما من አለبن ስለዚህ ትዳር ውስጥ የገጠመህን ቁሽቁሽታ እንከን አጋጣሚውን ተጠቅሞ ሊያሰፉት የሚችሉ ሰዎች አሉ። ስለዚህ ስለቸገረህ ወይም ስለቸገረሽ ለማንም መወራት የለበትም ሰው ሊመረጥ ይገባሉ። ይገርማል ኡስታዝ አንዳንድ እህቶች ላይ ሚስተዋል እህቶችም ላይ ብቻ ሳይሆን ወንድሞችም ላይ እንደዚሁ ሚስተዋል ክፍተት አለ። በሆነ ይሁን ተጋጣሚ ተገናኘና እንደው እነው ጠፋሽ ሰሞኑን ተብላ ሰጠይ ተጀመረ ለመጀመር መንደርደሪያ የሚበጁ አክሽ አንዳንድ እንትኖች ነበሩ። ምን ነው ከኔ የሚቀርብ እህት አለሽ ከኔ የሚቀርብ ጓደኛ አለሽ እንዴ ከኔ የምትደብቂው ነገር አለ ተብሎ ይጀመራል። ከዛ በቃ እንደዚህ ካልሽማ እንደዚህ ካልከማ ተብሎ ይጀመራል ጫዋታው ማለት ነው። እንደዚህ አድርጎ እንደዚህ ከልክሎኝ እንደዚህ ሰጥቶኝ እንደዚህ አውጥቶ እንደዚህ አውርዶ እንደዚህ ጥሎኝ ሄዶ እንደዚህ ጥሎኝ መጥቶ ተብሎ ይወራል። ከዛ ያሰው ለተሽኖኩ በጣም ኮንትን ነው ተብሎ መፍቴ ከመስጠት ይልቅ ቢጀመረው እንትን ማርግ ነው ማራገብ ሁነት ነው ችልሽ ተቀመጠሻል አረኔ እንደዚህ ባለቤት እንደዚህ ቢያርገኝ አንድ ቀን አልቀመጥለትም ተብሎ ይጀመራል። እንደዚህ ብታረገኝ ኖሮ አንድ ቀን አላድርላትም ነበር በአንድ ቀን ነበር ማሰናበታት እንደዚህ የተባለ እሳት ጨም ያዘነ የመሰለ ለአንተ ያዘነ የመሰለ የጓደኝነትህን ያከፍ ያደረክ የመሰለ ለሱ የወገንክ የመሰልክ ይባስ ከዛ ለካ ይሄም አለ እንትል ነው ትግስት እንድታጣ ተዳረህ ለትግስት እንድታጣ ሰብር እንድታጣ መንገድ ይከፍታል። ከዛ ተሻግሮ ሁለተኛው ቀን ሶስተኛው ቀን ሲመጣ እቺ ደሞ ሰምታ ሄደችው በቀደም እኮ ከክለውጭ ብላ እንደው እንዴት የሚያሰቃየውት እየመረጭ እንደሆነ እንደዚህ ሆነ እንደዚህ ሆነ እንደዚህ ለሌላ ሰው ይሄዳል እያለ ደሞ ከዛ እቺ የምታመጣው መፍትሄ የተሻለል ላይሆን ይችላል ወይ ከሱ ጋር ካልተስማሙ እኮ ነው አንድ አሪፍ ልጅ አውቃለሁ እኮ አባሪ ጀመረ ይሄን ቤት አፍርሶ ሊላ ለመዳር ማለት ነው ምርጥ ልጅ እኮ አውቃለሁ እንደዚህ እንት ማለት ከሆነ አሪፍ ምንከባከባት ልጅ ማግኘት ይቻላል እኮ እቺን የመሰለች ልጅ ለሱ ያሰቡ እየተመሰለ ማለት ነውና ትዳሮች እንዲህ የተበሉ ብዙ ትዳሮች ይወደቁበትን እናስተውላለና ለነዚህም ሰው እንደው ቁጣ ያስፈልጋቸዋል እነት ነው ምንድነው እኔ አንድ ሽምግልና አስተውሳለሁ አንድ ወር ከ17 ቀን ይሄላ ቆይቶኛል ለምን ካልክ አንደኛው ወገን ቤቱ መፍረስ አለበት ያ ወገን ብቻ አይደል በዙሪያ ያሉት ሰዎችም ይሄ ቤት መፍረስ አለበት በሚል አቋም ተይዟል። የሚገርመው ቤቱን ስታየው ባል እጅግ በጣም ጥሩ ሰው ነው ሚስት እጅግ በጣም ጥሩ ሰው ነች ችግሩን የሚፈቱበት አቅጣጫስ አለማወቃቸው ብቻ ነው። ሶ والله አንገር ከ17 ቀን ለሊት ሁሉ እስከ 6 ሰዓት እየተቆየ ማለት ነው ምክንያት የሚከጀል ነገር ስለሌለ ማለት ነው። ስለዚህ እርግጠኛ ነኝ ሌላ ሽማግሌ ሊይዘው ቢችል እንዴ አሁን በዳኝነት ስራ ያልበሰለ ባልና ሚስት መሃል ያለው ነገር ምን ይመስላል የሚለው ነገር ያላወቀ ሰው 15 ቀን ሁሉ አይደለም ሳምንት ሁሉ ላይቆይ ይችላል። ግን የሚገርመው አልሐምዱሊላህ ባለፈው ተጨማሪ ልጅ ወልደው አይሁን ማለት ለለፈልጌ ነው ትዳር ውስጥ ቶሎ አትተስፋት ወርጥ
شماغلي هو ده سفيه مهون اللبت شماغلي كلب مهون مشان اللبت قد يلش شماغلي يكون تداربك الله ولي فرس تشلال يبي سووا فرس يميا مو شماغلي مهون مشان اللبت اوكي سلازي زيوست يلجوش مينا من دنو دمو يبسيبال يتقابيوش مينا كالله يزعدو مهون مشان اللبت هيك إما يزن اللي هو اللي تسبجيوس مقباتي اللباتشو يا كالة كمانا نشي كالة بيتي فرسال سلت دار هيوتاچو قطعين التسفا مقرطنا چقفغاغا اجتهوس مغباتي لباچو بقى عندي سو كسمان بهالا بنقطلو منو ماغا يلي او ببالي سمونو بيترفن بالفو دغاغمن سنانسا مدنو بالنا ميست ابرو سينورو اندنياو ليلانياو لي چغر كمادرس يقطب اندنياو چغر بيادرس انكو ليلانياو يچال كزي چغرون بويت كفتو بهالا دمو عوش بابالو بلنا نعم سلازي ازي غاب شماغلي كغبانا كتوايو بهالا እንደሚቀር እንደሚተው ነገር ነው ማሰብ ያለባቸው በቃ አንዴ ስሙ ይወጣል ብሎ ተስፋ ቆርጦ ስለተዳራቸው አሉታዊ የሆነ ሳቢ ውስጣቸው ማሳደር ያለባቸው ሌላው በመሸምገር ሂደት ሊደረግ የሚገባ ጥንቃቄ ከለምድ አኳያ ካየሁት ይሄ ቀድሞ እንዲህ ይሆናል ወይ መሆን አለበት ብለህ አቋም አለመያዝ እሱ አደጋ አለው ቤት ከገብተ ከሁለቱም ከሰማህ በኋላ ቆም ብለህ አስበህ ነው አጣጫ መወሰን ያለብህ እንዲህ ቢሆን አልቀበልም እንዲህ ካልሆነ ብለ አቋም መያዝ የለበትም ሌላው አልሰማውም ወይም አልሰማትም ብለን መወሰን የለብንም እቺ ማትረባ ወይም ይሄ የማይረባ ብለ ቀድመ ራስን ማስቆጣት የለብንም ሌላው ዓለም ወገን ሁለቱንም ወገን ማድመጥ ወሳኝ ነው ሁለቱንም ወገን ማድመጥ ሌላው ለስላሳ አነጋገር ለስላሳ ቃላት ምርጫ የሚገርመህ በጣም ወሳኝ ነገር ነው ነገር ስትናገር ወይም እሱ ሲናገር ንያችሁ ትዳራችሁን በማስተካከል ንያ ተናገሩ ሌላውን በማጥቃት ንያ አትናገሩ ላለው ደጋግሜ ይሄ ወሳኝ ነገር ነው ተመልካቾች ይሄንን በደንብ እንድታጠኑ ከወዲሁ እንግዲህ ሐሳብ እየተጠቀሙ ነው እንደ ሽማግሌ መሐል ገብተ ተስተዳምጣቸው ከስሜታዊነት ነፃ ወጥቶ ይሄ ትዳር ማስተካከል የሚችልበትን አቅጣጫ ያሰበ ለስላሳ ነገር በረህመት የተሞላ በእዝነት የተሞላ ነገር ከለ በጣም ይራቀ መሆን መቻል ያለበት ስለዚህ ይለዚያ ይሁን አታኪንግ ይሁን አጥቂ ይሁን ቃላት ተቃቀም መኖር የለበትም ሽማግሌው ላይ የሽማግሌው ወሳኝ ሽማግሌው እነዚህ ነገሮች መቆጣጠር መቻል አለበት ሌላው ጠንከር ያሉ ነገሮች ሲኖሩ በመጀመሪያ ይለየ ብቻ ማናገር አለበት ከለምድ አቋያም እንደምናየው ማለትም ክፉ ስትናገር ወይም ጠንከር ያለ ስትናገር ወይም እሱ ሲናገር እኔ ከማናንሽ የሚል ነገር ይፈጠራል ስለዚህ ረግበው ወደ መደማመጥ ደረጃ እስኪደርሱ ድረስ ለያይተህ ማናገሩ የተሻለ ነው ከለምዳ ቋያ እንዳየ ነው ሌላው መፍትሄ ተኩር ንግግር ወይም ውይይት ላይ እንዲያተኩሩ መርዳት ችግሩን ከማውራት ይልቅ በቃ ችግሩ ላይ ሳይሆን አሁን ያለው ችግር የሚፈታበትን አቅጣጫ እንዴ ባለፈው ደጋግሜ ብየዋለሁ እስኪ ምን ችግር አለበት እንደዚህ እንደዚህ አይነት ችግር አለ ከነዚህ ችግሮች ለመውጣት ምን ብታደርግ ይመረጣል እንደዚህ እሷ ላይ ምን ችግር አለባት እንደዚህ እንደዚህ እነዚህ አይነት ችግሮች እንዴት ተተው ምን ብታደርግ ምን ችግር አለብሽ እንደዚህ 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 ከዚህ አይነት ችግሮች እንዴት መውጣት ይችላልሽ እንደዚህ እሱ ላይ ምን ችግር አለበት እንደዚህ አይነት እየተባለ አው አው እንደዛ ብን ያደርጋቸው ሌላው የችግሮቻቸው መፍቴ በግልጽ እንዲያዩት መርዳት በቃ አንቺም ተው አንቺም ተው ብዙ ጊዜ ሽማግሌዎቻችን ይታክታሉ አው በቃ ተው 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 ቅርብ በቃ ነገር ተብሎ ማለት ይሄ ደግሞ የተዳፈነ ነገር ያመረቀዘ ነገር ቋጥረ እርቅ የለም ምን ነው ወጥቶ ማለት ወጣት ይግድኛ መስማት ለተበቅብን አሁን አንድሽ ምግልና አስተውሳለሁ ማን ነው በደያው አልኩኝ እኔ ነኝ በቃ ይተበደልካቸው ነገሮች ታቀለህ خلاص በደል መበደልህን ታቀለህ በቃ እኛ አንስ ነው ሁለተኛ በደሉን አትድግም እንደዛ ብለን ወደ ቤት ያስገባናቸው ሰዎች አስተውሳለሁ የግድ ተነግሮ ምን በደለ ተብሎ ተፈልፍሎ መታወቅ ላይጠበቅበት ይችላል ዋናው ነገር ጥፋተኛ ጥፋቱን አውቆ ጥፋቱን ላለመድገም ራሱን ማስተካከል አዎ ተበዳይ ደግሞ መበደሉን አውቆ በቃ የእህቴን አይብ እዚህ ጋር ከሚሰማ አላህ የኔን አይብ እንዲሰትርልኝ የሷን ልሰትርላት አላህ የወንድሜን አይብ ልሰትርልኝ የሱን ልሰትርለት መባባል መቻል ቢኖር ማለት ነው በተረፈ ችግሮች ግን ዘውትር የጥቃት መንስኤ የጥቃት ምንጭ የሆኑ ነገሮች መታከም መቻል አለባቸው እንደዛ ሳይታከሙ ትዳር ውስጥ ስትኖር ፍም ቋጥረ ፍም ይዘህ መኖር ነው የሚሆነውና በተቃላይ
ችግሮቻቸውን መፍትሄ በግልጽ እንዲያዩት መርዳት ችግሮች አሉ። አው እነዚያ ችግሮች እንዴት ይቀርፋሉ መፍትሄው ሊያዩት ይገባል። ሌላው ከዚህ እርቅ ድርድር በኋላ ችግራቸው ዳግም ሊያገረሽ የሚችልባቸው ምክንያቶች ወይም ክፍተቶች እንዲለዩት እንዲገነዘቡት መርዳት ቀደም ብየዋል። አሁን አስታረቀናችሁ በተገባችሁ በኋላ ብዙ ጊዜ የተለመደው ችግር ምንድነው? ይከስታል ብለሽ የምትፈሪው ይከስታል ብለህ የምትፈሪው ያን ነገር እንዲያዩት እናደርጋቸዋለን። በመርዳት እንዴት ሊቀርፋቸው እንደሚገባ የጋራ ስምምነት እንዲኖራቸው ማዘጋጀት በጣም ወሳኝ ነው። እንዶም ይሄ በቃ ስዳር ሽማግሌ ሳይፈልጉ በራሳቸው ቀጣይ ህይወታቸውን ማስቀጠል የሚችሉበትን አግባብ ዲቨሎፕ ይደረጋል። ሌላው ይሄ ውይይት እንዲለምዱ መርዳት። ይሄ ተመልካቾቻችን አደራ ምንለው ስዳር ውስጥ ውይይት ካለ ስዳር ምንም አይሆንም። ስዳር ውይይት ከሌለው በቂም የተሞላ ነው የሚሆነው። ቂም ደግሞ አንድ ቀን ይፈነዳል። ሲፈነዳ ቤታችን ይፈርሳል፣ ልጆቻችን ይበተናሉ፣ ኡማ ኢላታሊክ ሌሎችም አደጋዎች አሉትና በቃ አሁን እዚህ ያነሳኋቸው ከልምድ አኳያ የያዝናቸው ፍሬ ነጥቦች እንድንተገብራቸው አደራ በልልኝ ይሻላል። በጣም ደስ ይላል ኡስታዝና። ምናልባት በሽምግልና ሂደት ላይ ያላችሁ ሰዎች ወይም ህይወታችሁን የሌሎችን ህይወት እንዲቀጥል ህይወት እንዲኖረው ትዳራቸው እንዲሰምር ልጆች እንዳይበተኑ ቤተሰብ እንዳይናጋ ጥረት እናደርጋለን የምትሉ በሽምግልና ያላችሁ ሰዎች ይሄንን ምክር እንዳትዘነጉ። በተለይ በጉዳዩ ላይ እውቀት ሳይኖረን ዘለና እናሸማግላለን ብለን የምንገባ ሰዎች የሌሎችን ህይወት ላይ ነውና የሌሎች ህይወት ላይ ነውና ምንፈርደው ጥንቃቄ እንድናደርግ ያስፈልጋል። ሌላው ተሽማጋዮች ደግሞ ትዳር አጋሮች ትዳራችሁ እንዲቀጥል አሁን ካለው የመሰነጣጠቅ የመሰባበር ሂደት ተቃንቶ ተጠጋግኖ የቀድሞ ይዘቱን እንዲመልስ ካስፈለገ እንደው ምስጢርን በየቦታው ባለማባከን መነገር የሚገባውን ብቻ ከጉዳዩ ጋር ተያያዥነት ያላቸውን ነገሮች ብቻ በመንገር ላይ እንድንበረታ በዚህ አጋጣሚ ሐሳብ እናሻግራለን። አንዳንድ ጊዜ በሚስጥር ጉዳይ ላይ ኡስታዝ ባለፈው ደጋግመን አንስተናል። ከጉዳዩ ጋር ተያያዥነት የሌላቸው ግን ሌሎች ጉዳዮችን ያነሳል። ለምሳሌ ጉዳዩ ችግሩ የተከሰተው በቤተሰብ መካከል ሊሆን ይችላል እና የቤተሰቡን ችግር ማንሳት ፈልጉ ግን እሱ ማታ ቤታቸው ውስጥ አልጋቸው ላይ የሚከሰተውን ችግር አብሮ ያነሳል። ያ ቀጥታ ቁርኝት ላይኖረው ይችላል ከጉዳዩ ጋርና ሌላ ይሄንን መፍትሄ እንፈልጋለን ብለን ሌላ ችግር እንዳንፈጥርም ጥንቃቄ ያስፈልጋል የምናነሳቸው ሐሳቦች ላይ ማለት ነው። በተጨማሪ እንግዲህ ንያችንን ከምንም ጊዜ በበለጠ ኡስታዛችን መጀመሪያ ላይ እንዳነሳው አሸማጋዮችም ንያችን አስተካክለን እንድንገባ እነዚህ ሰዎችን ኢስላህ ለመስጠት መልካም ለማድረግ ትዳራቸው የተቃና እንዲሆን ከዚህ በኋላ እንደዚህ አይነት ችግሮች እንዳይከሰቱባቸው ለማገዝ አስበን እንድንገባ እንደዚሁም እርቅን ፈልጋችሁ ሽማግሌዎችን በመሃላችሁ ያስገባችሁ ደግሞ ንያችሁ ልክ እንደዚሁ አቦ በገላገሉ እነዚህ ሽማግሌ ከገባበትማ በቃ አሪፍ ነው እንደውም እንለያያለን እያለን ሳይሆን ትዳሬን እንዴት ልጠብቀው እንዴት ፕሮቴክት ላድርገው የሚል መነሻ ይዘን እንድንገባ ያስፈልጋል ማለት ነው። በጥቅሉ እንግዲህ ሽቃቅን ለማየት ሞከረናል። ልዩነት ትዳራችን ተሰነጣጥቆ መገጣጠም ወደ ቀድሞ ይዞታ አይመለስም ብለን سنፈራ የምናደርጋቸው መንገዶች በተለይ ከሽምግልና ጋር ተያይዞ እነዚህ ነገሮች ተያይዟል። በግላችን መቼም ከመጀመሪያ ጀምሮ ስናነሳቸው የነበሩ ነገሮች አሉ አይደለ? በመወያየት መፍታቱ፣ አንዱ ለአንዱ ጆሮ መስጠቱ፣ ይቅር መባባሉ፣ መተላለፉ፣ አንዱ ሳት ሲሆን ውሃ መሆኑ ሌላኛው፣ እነዚህ በሁሉም ስቴፖች አሉ። እዚህም ደረጃ ባይደርስ ማለት ነው። ሽቃቅ ላይ ሲደርስ ደግሞ እነዚህ በይበልጥ በጣም ይፈልጋሉ። የመጨረሻው ድል እንግዲህ አሸማጋይ ገብቶ ጉዳዩን በደንብ አይቶ ምናልባትም በአለማዊ ጉዳይ እንትን ከሆነ ደግሞ ፍርድ ቤቶችም እንደዚህ ጣልቃ የሚገቡባቸው ነገሮች ካሉ እነሱንም አሳይቶ መፍትሄ ማሰጠት ላይ ነው ትኩረት መደረግ ያለበት እንጂ ቀጥታ ወደ ፍቺና ተዳርን ወደ መረበሹ እንዳይገባ ነው እንግዲህ ኡስታዛችን ምክር። ኢንሻአላህ ኡስታዝ በሚቀጥለው ፕሮግራማችን አሁን ሰዓታችን እየተጠናቀቀም ስለሆነ ወደ ፍቺ እንግዲህ መግባታችን አይቀርም። ሰው ያው ፍቺ ላይ የሚደረስ ከሆነ ደግሞ ምን አይነት ጥንቃቄዎች መደረግ አለባቸው? ፍቺ ምንድነው? ራስ ውስጥ ለሁ ከፍቺ ጋር ተያይዘው የሚነሱ ሙፍረዳት ወይም ቮካብለሪዎች አሉ፣ ቃላት አሉ አይደለ? እነዚህ ቃላት ጠላቅ በራሱ ምንድነው? ዒዳ ምንድነው? ከዛ በኋላ ረጃ ምንድነው? እነዚህ መሳሰሉ ነገሮችን የምናነሳበት ቦታ ይኖራል። ከዛ በፊት ግን ኢንሻአላህ በሚቀጥለው ሳምንት ከሚነሱ ሐሳቦች መካከል ብዙ ሰዎች በተዳራቸው ጉዳይ ላይ የሚያማክሯቸው ሰዎች ይኖራሉ። በስልክ ደውለው በደብዳቤ ጽፈው በአካል አግኝተው ይጠይቃሉ እና አንድ ቃዲን ወይም ደግሞ የሸሪዓ ፍርድ ቤቱን ዳኛውን አግኝተው ይጠይቁታል አንድ ጉዳይ መልስ ይመልስላቸዋል።
كذا عند عالم دغمو يهونه مسجد لاي كوتش بلو يمياقرا يفقه سو ليهون يشلال منا هيدو دغمو يطيقالو يهونه ملس يملسلاچوال بنزي مكاكل ينوراچن بيگبا اقوام انديت يالنو سوچ لي تنققوت ميگباو نغر موزاغبوت ميگتاچو نغر سلاله معناتنو انسون نغروچ ان شاء الله بقطا يمنسا يهونال معناتنو كبراتنا كبران تملكاچوچاچن ستكتاتلو يقوياچوت سيتوچاچن يتسنيو بروگراماچنن نو يتداري هوتاچن يتقانا انديهون انغدي يهونه اركن لاي كدرسه بوحالا دمو اهونم تملسو متطبق اندالبت يمياستمر ويه شريعتين لتدار مناكل تكرت اندسات تملكتنال الله ملك ان فقادو كونه كزي بوحالام دمو تنقق يمياسفلغاچونا اندو درجهو كفاله بلن بنلم كون يت انديت مغواز اندالبن يمياسايو نطبوچن انا نسالن معناتنو لابراچون سلاقوياچو اجي غادرغن كلبنا مسغنالو استاذاچينم الله ياقويلن اجي غادرغن مسغنالن بكتاي سامن تملسن تگناينتن برنامجاچينن اسكمن تادن بزي هوند اندسناباتاچو گديلنال منبر ملتي ميديا برودكشن يهنن برنامج سنارتو ودنانتا ياقربولاچوحال يهنن بوتا اندزي አማረ መልኩ አሰናቶ ደሞ ፕሮግራም እንድናቀርብበት ላደረጉልንም አላህ ኸይር ጀዛቸውን ይክፈላቸው እንግዲህ በሚቀጥለው ሳምንት በቀጣይ ፕሮግራም እንገናኛለን ጀዛኩሙላህ ኸይር ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ